እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ። ሜጣ የቡናው እንግዲህ ውስጥ ይህን ጉድ ሳታሰማኝ አሁን የፍቅርሽን ብዛቱ ቱቱ ንግለጽልሽ በእውነቱ ቱቱ ይህንስ ነገር እንደው ታለ ሽመል ለመንቀሳቀስ ሞክሬ አለኝ ዶክተሬ። አልቻልኩም ከሽመልስ ውጭ። አቤት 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 እንደው እግርሽ ትንሽ ጠንከር ይላል ከሽመል ውጭ። ተንቀሳቀሽ ብሎኝ ነበረ፣ ግን የሚሆንም አይደለም። የጤናስ ነገር ተውት። አንዴ አንዴ አለመነካት ነው። ተመስገን ይሁን። እስቲ ምን ይደረጋል። አሰይ ደኩ መቆም መቀመጥ ራሱ ከባድ ሆነ። ወይ ጉድ! ጤናን የመሰለ ምን አለ? ተመስገን ነው ብቻ ይሁን። ተመስገን ተመስገን፣ የኔ መድኃኒዓለም ተመስገን ተመስገን። መቼ ምን ይከፈልበታል? ሽመሌን እዚህ አስቀመጥኩና ትንሽ ከልወስ ከልወስ ልበል ብዬ ግቢ ውስጥ እንደዚህ በእግርሽ ዞር ዞር በይ፣ እንዲሁም ደግሞ ቁጭ ስትይ ዝም ብለሽ ሌላ ችግር ነው ብሎኝ አይ ይሁን እስቲ። የሚሞከርም አይደለም። አንቀጠቀጠኝ እኮ እናንተ። ያቺ የተረገመች ቀን ወንዴ እንደዚህም አልነበርኩም። ጤና ጤነኛ ነበርኩኝ። ይሁን እስቲ። ማነሽ ሚጣ? የጋሽ ከበደ ልጅ ከዚህ ከጎረቤት ታሟል አሉ። እሱን አያለው ብዬ አይ እቺ ልጅ እንደው በጠራትም እኮ አትሰማን። ሚጣ አንቺ ነጠላይን አቀብኝ እስቲ እባክሽ። ነይ ነጠላይንና መነጽሬን ስጭኝ። አይኔም ተመነጥሩ ውጭም ብያለ ነው። እዛ ደግሞ ሂጅ። ሰው መለየት ይከብደኛል። እኔ መነጥሬን ስጭኝ። ማን ነው ደግሞ? እመጣለሁ፣ ፈልግሻለሁ፣ ማማክርሽ ነገር አለ ብሏል። ቤቱንም እንደው መላ መላ በይ። እንትን ላይ ተቲቪ ማስቀመጫው ላይ ያለውን አዋራ አንሺ እስቲ። ሰውስ ምን ይላል? አንሺማዬ፣ እሰይ ተባረኪ። እኔ ልጅ ብሩኩኝ ተባረኪ። ተመረስከን ተነጠላ ውጭ አይኬድም። እናት ደርበብ አድርጋ እንደዚህ ስታደርግ ቆንጆ ነው። ግማሹም አልቋጨሁ ጨርሼ። ይሄ ነገር የማነሽች ደግሞ ትርፍ የምትባለው እሷም አንድ ነጠላ ቋጭልኝ ብላኝ፣ አይኔም እምቢ አለኝ። አይኔ አስቸገረኝ እንጂ ጥሩ ነበር። እሱም እኮ አሁን አንድ ነጠላ እንኳን ብቋጭ 150 ብር በላይ አገኛለሁ። ግን አይኔ አልሰጣለኝ። አምጪ በስቲ መነጥሬንም ስጭኝ። እሰይ ተባረኪ የኔ ማር፣ ተባረኪ የኔ እናት፣ ደግልኝ መቼም ይሄ እዚህ ስልክ ላይ ከተቀመጥሽ ሰው ቢጠራሽም አትሰሚ። ይሄ እኔ እንደምን እንደምታዩ ነው። እኔ አንዳንዴ ግራ የሚገባኝ በቃ አንዴ ከስልኩ ከተጣደች መነሻም የላት። ብትጠሯት አይደለም ብትደበድቧት አትሰማም። ምንም ወልፈጥ የለም። ታይ ቀድመኝ። ይሄ ማን ነው የሚሉት ልጅ ተመሲና ማን ነው የሚሉት አያዝልኝም ስሙ እሱ ልጅ ቀጠን ያለ እንደ ቆንጆዬ ነገር እሱ። ሽመሌስ አምጪ እስቲ፣ ሽመሌንም አምጪ። አምጪ እማዬ፣ የማማክርሽ ነገር አለ ብሎኝ ነበረ። አመጣ እንግዲህ። እስቲ ቡናውንም ቀረብ ቀረብ አድርጊው። እንደው እዚህ ባዶ ቤት ሰው ሲገባ ምን ይላል? ቡና አቅርቢ። ይሄ ጠረጴዛ ወልወል ወልወል አድርጊ። አዋራው ምን ይመስላል እማዬ? ቡናም ግዢ። ተዚህ ተሳንቲም አለኝ አንድ መቼ ለታ ልጄ። እሰይ እንደ ምስራችን ሳነግራችሁ። እሰይ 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 ልጅ የደወለ ባለፈው ለታ ተደወለም ሰንበት በት ብለዋል ብያችሁ ነበረ። እንደው ተጨነቃችሁ ከኔ ጋር እናንተም። አዎ እሺ እሰጥሻለሁ። አረሳሁትም ብሩን። ደወለ
አልተመቸኝም ማለት ተስንት ጊዜ በኋላ አይ ልጅ እንደው ጭካኔ እኮ እኔ ምን ይወጣኝ ጭንቅ ውስጥ ገብቼ ነበረ። ደወለ አልቻልኩም ስላልተመቸኝ ነው ማዬ አለ። ክብር ለመድኃኔዓለም። እንዴት ደስ እንዳለኝ ልጆቼ፣ እንዴት እንዳረፈ ውስጤ፣ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። አቤት አቤት! ሳልተኛ አደርኩ የዛለታ፣ ሳልተኛ በልልታ በደስታ አሳለፍኩ። ተመስገን። ረሳሁት። ብሩ ልስጥሽማ፣ ብሩ ልስጥሽ። አሁን በዚች ቡና ምንም ግዢ የማየው ሞቅ ሞቅ አርጊው። ጫጭሲበት። ይሄ አዋራ ምንም አንሺ። ይመጣል እመጣለሁ ብሏል። ብሪያክስና ተሚስቱ ተመስ ይመጣለው። የሚያናግሩት ነገር አለ። ሰውም ለምን ትልቅ ሰው አታናግርም? እንደዚህ በሚዲያ እየወጣህ አትጣላ ብለውኛል አለኝ። እኔ እንጉድም አልሰማሁም ምን እንደተፈጠረ። እዚህ የጎረቤቶች ልጆች ናቸው። ቅምጭ ሆነች ሚስት አለችው። የተባረከች እንደው የተባረከች የተረጋጋች። ምን እንደነካቸው አላውቅም። አንዳንዱ ይሄ ዝም ብለው እቃቃ ሲጫወቱ ነው የማትመኝ ያሉ። መቼ ለታ ሄጄ ላናገራቸው ብዬ አይ እሰይ ተመስገን ጭወቅቤ ይሰኛለች። አሳይ እንደው አዎ። እና ቀልድ ነው እየተጫወቱ ነው። አይመስለኝም፣ አይመስለኝም። እስኪ እመጣለሁ። ዛሬ የማናገሩት ነገር አለ ብሏል። አሁን እማዬ ቶሎ ቶሎ በይና ቡናውን ፈላፈላ አድርጊ። አሁን ከመሄደ በፊት ልጠብቃቸው መሰለኝ፣ ዛት ጋሽ ከበደ ቤት ከመሄደ በፊት ጠብቂያቸው፣ አናግሬያቸው ሄዳለሁኝ። አደራ ብሎኛል። በይ ማን ነው? እሰ ይኸው መጡልሽ፣ መጡልሽ። ልነሳ ይሁን እንዴ? ልጆቼ እንዴት ናችሁ? እሰ ግቡ፣ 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 ግቡ። መነሳትም አይታሰብም። አይ የማይሆን ነው፣ የማይሆን ነው። የኔ ማሮች፣ የኔ ልጆች፣ የኔ አበቦች፣ እሰይ፣ እሰይ፣ እሰይ። እስቲ ግቡ። ይኸውች ምጣዬ ቡና ቀረብ ቀረብ እያደረገች ነው። በሉ ቁጭ በሉ፣ ቁጭ በሉ። ተመስገን፣ ተመስገን፣ ተመስገን። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እንዴው እንግዲህ አንዳንዴ ብላችሁ እንደዚህ መገናኘቱም ደግ ማውራቱም ጥሩ ነው። ምን ነው ብሬክስዬ? ምን ነው የኔ ጌታ? ምን ነው እንደዚህ ቅርጥት ታልክ? ተሰሞኑን የሚወራው ነገር ምንድን ነው? እሱ ምንድን ነው ልጄ? እኛ እያለን ጎረቤት እነ ጋሽ ከበደ እነ እማማ ትርፌ ምንድን ነው እሱ? እኔ ምንድን ነው የነካችሁ መስዬ? እኔን እናት አይኔ ፍሰስ። ምን ነው ከሳሽ እኮ እማዬ፣ በሰላም ነው? አይ እንደው የሴት ነገር እኮ የሴት ነገር እኮ ብዙ ነው፣ ፈተናው ብዙ ነው። ወንድ ልጅ በመላ በዘዴ ካልያዙት አስቸጋሪ ነው። ወንድ ልጅ አስቸጋሪ ነው። 40 ዓመት ታልሞላው ልብ የሚገዛው በ40 ዓመት ነው። እንዶ በመላ መያዝ ነው፣ በመላ መያዝ ነው። አይ ድሮኛ ስንት ስቃይ አሳለፍን መሰለሽ። ይሁን የአሁን ጊዜ እንደው ተዚች ተዩቱቢቲ የምትሉት ትወጣላችሁ። እኛን አሁን ሰውም አታረጉንም እኮ ጠብም ቢኖር ችግርም ቢኖር መቼ ለኛ ትነግሩናላችሁ? ቀረ ድሮ፣ ቀረ ድሮ። መስዬ ቡና እየተፈላ ነው። ማየ ተጫዋች፣ እስቲ ተጫዋች። ምን እግር ጣለሽ ዛሬ? ምን ነካችሁ? ምን ነካችሁ? መሀረቤ ደግሞ የት የገባ ማነሽ? ሚጣ እስቲ ሶፍት አምጪ። ብሬክስዬ ደህና ነህ ወይ? ኑሮ እንዴት ነው? አይ ኑሮ ተወደደ አይደል ልጆቼ? አልቀመሳለ ዘይት እንኳን እንደወጣ ቀረኩ፣ እንደወጣ ቀር። ብሩም አይበቃም፣ ኑሮም ነው እኮ አሁን እኮ ኑሮም ምንም ስለተወደደ ሰላምም የለም በቤት። በመላ መኖር ነው፣ በመላ በበረከቱ በቸርነቱ መኖር ነው። አይ ድሎት አታስቡ እሺ። ብሬክስዬ
እንዴት ነህ ልጄ የኔ አበባ? ታዲያ ምን ተፈጠረ? መቼም ሴት ልጅ ችኩል ናት፣ ችኩል ናት። ቢሆንም መስዬ እንግዲህ እንደተሰማሁት እኔ ጫፍጫፍ ሰማሁ፣ ተሚዲያ ወጥተው ተጣሉ። አይ ጊዜ እኛ ድሮ ብሬክሶ እኛ ድሮ ስንጣላ እኮ ጎረቤት የማይሰማም ነበረ፣ ጎረቤት የማይሰማም። ሲብስ ሲብስ ኑሮ ሲከብድ እናታችን ጋር ልጃችንን ሽኩፍ አድርገን እኔ እናቴ ቤት ነበር ምሮጠው፣ እናቴ ቤት ነበር ምሮጠው። ታዲያ ጨዋ ባል ከሆነ ሄዶ ሽማግሌ ልኮ እግር ስሙ ሚስቱን ተመልሶ በክብር ያስገባል። ጸብ አለ፣ ድሮ ጸብ አለ። ሰው ይጣላል። ትዳር ውስጥ እንኳን ባልና ሚስት ማንም ሰው እግርም ተግርም ይጋጫል። አዎ፣ ግን እናንተ እንደው እኔ ቀደም ቀደም ልበል እንጂ እናንተ ሳታወሩ እናንተ ስህተት የሰራችሁት ከዚህ ተይቱ ቢቴ ላይ መውጣታችሁ ነው። ተይቱ ቢቴ ላይ ነውር ነው ይሁን። መቼም ልናስታርቅ ስንል ስለ ስህተቶች አናውራም። አሁን እንግዲህ የፈለግከኝ መቼም ለእርቅ ነው ብዬ ነው። ብሬክስዬ እንዴት ነህ ታዲያ? እንዴት ይዞሃል ኑሮ? መቼም አባወራ እንደመሆነ መጠን ከባድ ነው። ኃላፊነቱ እናንተ ላይ ነው። ስራ የለም መቼም። ያው መስዬም እንደው ስራም ሰርታ ሮጥ ሮጥ ብላ እንዳታግዝክም ልጅ ይዛለች። አሁን ምን እግር ጣላችሁ? እስቲ ምን እግር ጣለ? መስዬ ምን አለሽ? እስቲ ንገሪኝ። አትፈሪ፣ እናትሽ ነኝ እማዬ። አዎ፣ እሺ። አሁን አንቺ መጀመሪያ ለመሲ እሰጣለሁ እድሉን። መሲ ታውራ። ብሬክሲያው እሺ፣ መስዬ ሂጅ። እኔ ሰላም ነው የምፈልገው፣ ትዳሬ ተስተካክሎ አብሬው መኖር ነው የምፈልገው ነው የምትለው። አሰይ ክብሩ ይስፋ ለመድኃኒዓለም። ሴት ልጅ እኮ ልባም ከሆነች ቤት አይፈርስም። አንተስ አባቴ ምን አልከኝ? እሷ ቤቴ እንዲህ አይፈርስ አልፈልግም፣ አንድ ላይ ከባሌ ጋር ልጄን መሳደግ ፈልጋለሁ ትላለች። ይቅርታ ተነሳስቼ ነው ያረኮት ነው የምትለው። እሺ አንተ ምንድን ነው የምትለው? ብሬክስዬ ምንድን ነው የምትለው? እስቲ ተናገር። ምን አልከኝ? ባላረኩበት ነው የሆነ ነጀለችኝ ዩቱቤን ትመልስልኝ። እግዚኦ ማርነ ክርስቶስ፣ እግዚኦ ማርነ ክርስቶስ። ሜጣ የቡናው እንግዲህ ውስጥ ይህን ጉድስ አታሰማኝ። አሁን ብሬክስ ታልኩኝ ቀድመህ ምደርሰው አንተ ነበርክ። በልጅነት እንደ ቁጭን ሆነክ ማንም አይቀድምህም ነበረ። ፍጥ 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 አንደኛ ነበርክ። አንደኛ ብትሮጣ ታቀድማለ፣ ብታወራ ትቀድማለ። አሁን ግን ተበላሸ ልጄ፣ ተበላሸ። አንተ እኔ ቆንጥጬ ያሳደግኩህ ልጅ አይደለህም። ተው ብሬክስ ታልኩኝ ቀድመህ የምትደርሰው አንተ ነበርክ። በልጅነት እንደ ቁጭን ሆነክ ማንም አይቀድምህም ነበረ። ፍጥ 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 አንደኛ ነበርክ። አንደኛ ብትሮጣ ታቀድማለ፣ ብታወራ ትቀድማለ። አሁን ግን ተበላሸ ልጄ፣ ተበላሸ። አንተ እኔ ቆንጥጬ ያሳደግኩህ ልጅ አይደለህም። ተው ተው የኔ ጌታ። አሁን እኛ ይህን አደረገ ብሬክስ፣ ይህን አደረገች መሲ አንልም። ከሚስትህ እግር ላይ ወድቀህ ስመህ አሁኑኑ ኑሮ በትዳር ላይ ስለ ብር አይወራም። ያንተ ገንዘብ የእሷ ገንዘብ ነው። ዩቱቢቴ ላይ ብትሰራ የምታመጣው ብሩ ለሁለታችሁም ነው። ምን አስፈለገ የኔ ጌታ? ምን አስፈለገ? ያለፈውን ትተህ ቂም በቀል ረስተህ በሰላም ልጅህን በፍቅር አሳድግ። ሌላ ነገር ውስጥ አትግባ። ኤ እንደውም አይ ካልክ እኔ ታውቃለህ፣ ከተነሳብኝ በዚህ ሽመል ነው ወገበናተን ብዬ የሚያባርህ። በል ተነስ።
ትንስ አሁን ትንስ አይ ካልክ ተዚህ ተጋሽ ከበደም ማንም ሰብስቤ ሽምግልና እንቀመጥ ካላችሁ ሽምግልና እንቀመጥ። አይ አገር ምድሩ ሰምቶታል። አሁንም ተዘተ ሚዲያ ወጥተን ጉዳችን ይወጣ ድጋሜ ካላችሁ እኔ የለሁበትም፣ አላቃችሁም። ከውም በኋላ መጀመሪያም ነውር ነው፣ ነውር ነው። ተወለዱት፣ አብረው ተኖሩት፣ ብዙ ነገር ታሳለፉበት፣ እንዲህ መባል አልነበረበትም። ይሁን አንዴ አለፈ። እንግዲህ ጸብንም ክፋትንም ሁሉንም ነገር ትቶ አንድ ላይ መኖር ነው። አያስፈልግም። ሰው ለዛሬ ጓደኛ ያጨበጭባል፣ ሲኖርህ ነው የሚወድህ። ያምሰልህ የኔ ጌታ፣ ሰው ሲኖርህ ይወድሃል፣ ያጨበጭብልሃል፣ የኔን የኔን ይልሃል። ከአንተ ውጭ ሰው ያለ አያረግም። ይቅርብህ። ቋሚም ወደፊትም ቤት ነው። ቢያምህም ቢደክምህም ሁሉ ነገር ብትሆን ቤት ነው የሚበልጠው የኔ ጌታ። እና ሚስት ትሻልሃለች። መልካም ሚስት የእግዜር ስጦታ ናት። እና አሁን ተነስ ተነስ። ይሄ መቼም ልጅ ስለሆንክ እኮ ነው፣ ገና ነው። ይቆጭሃል በኋላ። እማማ ምን አሉ ትለኛለህ ነገ። ተው የኔ ጌታ ተው። ተነስ ተነስ፣ አሁን ተነስ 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 ተነስ፣ አባቴ ተነስ ተነስ፣ በል ተነስ ተነስ። አሁን ሚስትህ እግር ላይ ጉልበቷን ስመ ተሄደችበት ተናቷ ቤት በሰላም አዎ፣ በሰላም በፍቅር። የምን ወሬ ነው? ምንም ነገር ተወጥቶ ደግሞ መወራት የለበትም። ተረጋጉ። የፍራንክ ነው ፕራንክ ነው የሚሉት ነገርም አለ። ይቅርባችሁ። ቤትን የመሰለ ስጦታ የለም። ትዳርን የመሰለ ሲሳ የለም። እግዚአብሔርንም አታስከፉት፣ ፈጣሪን አታስከፉት። ትዳርን የመሰለ ቤት የመሰለ ምን ሲሳ ያለ? ተቤት ሁሉ ደስ ይላል። አዎ በል ተነስ ተነስ። ቡናም ፈልቷል፣ ቡና ቁርስም ደርሷል። ብሉና ትሄዳላችሁ። በሉ ሸኛችኋለሁ። በል በል ተነስ። እሰይ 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 እሰይ። ተመስገን ተመስገን ተመስገን። ይሄ ሁሉ አገር ያወራው ይሄ ሁሉ ያናፈሰው ለዚች ነው። እንግዲህ ተመስገን። በል ተነስ የኔ ጌታ ተነስ። አባቴ እሰይ እሰይ ተነሽ። አንቺም ሳሚ አዎ፣ ልጃችሁን በጋራ አቅፋችሁ አርፎ መኖር ነው። ምን ያደርጋል? ጊዜ ያልፋል፣ ጊዜ ያልፋል፣ ብር ያልቃል፣ ሁሉ አላፊ ነው። ሰላምን የመሰለ ነገር የለም። ተቤት እኔም አሁን ተዚች ተጋሽ ከበደ ቤት ሊሄድ ነው። ልጃቸው ትንሽ አመም አድርጎባቸዋል። ምን እንደነካው አላውቅም። እሱን ጠይቄ አንድ መነሽ ትርፌ የምትባል እዚህ ታች ሰፈር ያለችው ነጠላ አምጥታለች። እሱን እቋጫለሁ። በሉ በሉ ቡና እንጠጣና አብረን እንውጣለን። በሉ ሰውም ደስ ይበለው። ጠላት ለማን? ለጠላታችሁ። ለጠላታችሁ ለምን ደስታ ትሰጡታላችሁ? አይ በእናንተ ጠብ ጠላት ይደሰታል። ብዙ ሰው ይደሰታል። ለማ ብላችሁ ለማ ለማ ተፍራንኩም ይቅር ይቅር። በትዳርም ፍራንክ የለም፣ ውሸት ነው። እንደዚህ አይነት ነገር አግባብ አይደለም። ልጆቼ ቤት እግዚአብሔር ነው እና እግዚአብሔር የሰጣችሁ ነገር አታርክሱት። በሉ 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 ቡና ያዙ። እኔም ተዚህ ተታይ ሰፈር ሄዳለሁኝ። በሉ እንግዲህ እሰይ ተታርቀዋል። እንኳን ደስ አላችሁ። እስካሁን ትጨነቁ የነበረ ልጆች፣ እኔም ልጅ ደውሏል፣ እኔም ልጅ ደወለ። እንኳን ደስ አላችሁ። ይሄ ነው ይሄ ነው ዛሬ ያለው። በሉ እስቲ መላ መላ ለበሎች። ልጅ እንደው አንዴ ቡና ከጣደች እኮ በቃ እዚህ ስልክ ላይ ትጣዳለች። ለሰዎቹ ቡና ልስጣቸው። በሉ በሉ እስቲ እኔም ልነሳና እንደው እኮ ሸምቅቆኛል ሸምቅቆኛል። አይ እግዚአብሔር ይፍታኝ እንጂ የለም አልሆነም።